በደቡብ ጎንደር ዞን ደብረታቦር ከተማ አንደኛ ፖሊስ ጣቢያ አካባቢ ቀበሌ 1 ቴክኒክ ኮንዶሚኒየም ሰፈር ለአድማጭ የማይታመን የአካባቢውን ማህበረሰብ ያስደነገጠ መረጃ ለፖሊስ ደረሰ። የ13 ዓመት ታዳጊ ህፃን ባሰሪዋ እየደረሰባት ጥቃት አስደንጋጭ ነበር። አካሏን ገልጣችሁ ተውት እኮ የሰው እንትን የላትም፣ በጣጥሳ በልታታለች። በጣም አስቀያሚና አስነዋሪ ሴት ሆኖ ከሴት ልጅ የማይጠበቅ ትልቅ ወንጀል ነው የተፈጸመባት ህፃኗና ጭንቅላቷ፣ ፊቷ ምንም ጭራሽ የሚታይ አካል የላትም፣ በሙሉ ቁስል ነው። በህክምና ማስረጃ እንደተረጋገጠው እጇ ላይ ስብራት አለ፣ እግሯ ላይ ስብራት አለ። ሲል ቁማ መዳት ምግብ ራሱ ምግብ ወተት ራሷ ተደፋና ከተደፋው ወተት ላይ እንጀራውን በመወልወል ያንን የግዴታ እንዴት በላ አልበላ ስትል በፒሲ ቻርጀር መግረፍ፣ ደረቁን በቆሎ ቢ በማለት አልበላ ስትል መግረፍ እና በጣም አሰቃቂ በሆነ ሁኔታ ማለት ጭንቅላቷ ራሷ ላይ ስትይወት በጣም ታዝናላቸው። አኮልኩሏል እዚህ ኋላዋ ላይ መጨረሻ ደም ቋጥሮ ያ ደም የፈሰሰበት ሁኔታ ነበር። በቂ ምግብ አታገኝም። የሚሰጣትም ደረቅ በቆሎ ነው የሚሰጣት። ያን ቢ ነው የምትባለው። ያም አንድ ጊዜ ነው። እንዲሁም ሌላ ደግሞ አንዳንድ ጊዜ ትራፊ ምግብ ነው የሚሰጣት። ሁለተኛው ሌላው ምንድን ነው? በዘነዘና ራሷን መላ ሰውነቷን ትደበድባታለች። እንዲያውም ብልቷን ቡና መውቀጭ ዘነዘናውን ታስገባባት ነበረ። ሌላው በሰውነቷን በሶኬትና በረኪና በርበሬ በመጨመር ከፍተኛ ሰብአዊ መብቷን ተገፋታለች። በእውነት እኔ ተሰምቶኛል በጣም በተለይ የማይነገር ውስጧ ላይ የነበረው ጉዳት አሞናል። በታዳጊዋ ህፃን ላይ ይህንን ጭካኔ እየተሞላበት ጥቃት ማን አደረሰው? ደብረታቦር ከተማ ላይ አንዲት የዩኒቨርስቲ መምህር ነች። ከእሷ የማይጠበቅ ድርጊት ነው። የ11 ዓመት እስከ 13 ዓመት እድሜ ያላት ህፃን ነችና ልጅቷ እንግዲህ ከአካባቢ ባገኘነው መረጃ ከጎረቤቶች ቅናት ይመስለኛል። ወይዘሮ እመቤት ወንድማገኝ በደብረ ታቦር ዩኒቨርሲቲ መምህርት ስትሆን እያስተማርሁ እንድታግዘኝ በሚል የ13 ዓመት ታዳጊ ህፃን ከገጠር በማስመጣት በቤቷ ቀጥራለች። ይሁን እንጂ ሌሎችን ይቀርጻል ያስተምራል ተብሎ ከሚታሰብ እየተማረ ሰው ያልተጠበቀ ድርጊት መፈጸሟን ሰማን። አስተምራለሁ ያለቻትን ልጅ ጉልበቷን ከመበዝበዝና የሰራችበትን ደሞዝ ከመከልከል አልፎ ጭካኔ የተሞላበት ድርጊት ፈጸመች። እመቤት ወንድማገኝ በህፃኗ ላይ እያደረሰች ያለችው ጥቃት የተመለከቱት ጎረቤት ጥቃቱን አይቶ ዝም ለማለት የእናት ሆድ አላስችል አለኝ ይላሉ። እኔ ይህን ጉድ ያየሁት ከጎረቤቷ ሻይ ተጠርቼ ነው። ከጎረቤቴ ስገባ ሸተተኛ አልኳት። ምንድን ነው ስላችሁ፣ እኔ ደበቁኝ። እዚህ ቤት መግባት አለብኝ አልኳቸው። ምን ዘሽ አሉኝ። እኔ ሞሰቢውን እገዛለሁ ብዬ በሲስተም ገባሁባቸው። ሳያል ልጅቱን ተቀጣለች። ፊቷ ተደፍቶባታል። ምን ተብሎባታል? ወደ ምኝታ ቤት ነው የምገባ። ሰው ሲገባ ወይ ሽንት ቤት ወይ ምኝታ ቤት ነው የምትገባው ልጅቷ። እና የድሮ ያየዋ ልጅ አይደለችም። ጸጉሯም ተላጭቷል። የምታምር ልጅ ነበር። ደጅ አታውቅም። ቢንኳኳም አትከፍትም። አለሰት ጌቱ በስተቀር በመስኮት አይታ ይሄ ነው በቃ ህይወቷ እንዳለ። ምንም የሰው ክርስቲያን የሆነ ያችን ልጅ ያላየ ምን አየ ይላል። በቃ በዚህ ነው ጠቆመን እንትን ያልነ። ሙያቸውን አክብረው ትውልድን ለመቅረጽ የሚታትሩ ምስጉን መምህራኖችን ስም የሚያጠለሽ ተግባር ፈጽማለች የሚሉት የደብረ ታቦር ዩኒቨርሲቲ ሴቶችና ህጻናት ዳይሬክተር ወይዘሮ ንግስቴ ፍስሐ እንደ እመቤት ያሉትን ለመታገስ ሞራል ስለሌለን በህግ እንድትጠየቅ ከፖሊስ አካላት ጋር አብረን ሰርተናል ብለዋል። መምህርቷ እንግዲህ እኛ አርአያ ትሆነናለች፣ ሌሎችም ታስተምራለች ብለን የምናምንባት ናት። ከዚህ በፊትም ዩኒቨርሲቲ አስተማራት። የተሻለ ግሬድ አስመዝግባ እዚሁ እንድትቀር በመምህርነት የቀጠራት ናት። ስለዚህ አርአያችን ናት። እኛ በማንኛውም በሴቶች ላይ እንዲሁም ሞዴል ሴቶችን ተብለን ስንጠየቅ እንደ ባለፈው እንዳያችሁ ቅድሚያ የምንሰጣቸው ሴቶች እዚሁ ሰቅለው የቀሩትን ነው። አርአያ ይሆኑናል። እንዲሁም አዳዲስ ተማሪዎች ወደ ግቢያችን ሲገቡ አርአያ አድርገን የምናቀርባቸው በይበልጥ የመግቢያ ዌልካም አለን። አዳዲስ ተማሪዎች ሲገቡ እነሱ በሚገቡበት ጊዜ አርአያ አድርገን የምናቀርባቸው እነማንን ነው? ነባር እዚሁ ተምረው እዚሁ ሰቀሉ የተሻለ ውጤት ያስመዘገቡትን ተማሪዎች መምህራኖቻችን ልምዳቸው እንዲያካፍሉ እናደርጋለን። እንደዛ ከምናደርጋቸው መምህርት አንዷ እመቤት ናት።
እንግዲህ አጋጣሚው መንስኤውን ምክንያቱን ባላውቅም እንደማንኛውም ሰው ጥቃቱ ሲፈጸም ተደውሎልን ሰምተናል። ጥቃት አድራሻም እኛ መምህር ስትሆን እኛ ለመምህርቷ አልቆምንም። ችግሩን ከፈጠረች እንዴ አይነት ጥቃት ከፈጸመች በህግ መጠየቅ እንዳለባት ተቋሙም ያምናል። ለዛም ነው ፈጥነን ደርሰናል። እኛም ከቦታው መጣን ነበር። ህፃኗን አይቻታለሁ። እንደዛ አይነት ጥቃት የሚፈጽመን አካል የኛ ተቋሙም አይሸፍንም። አጋልጠንም ነው የምንሰጠው። በታዳጊዋ ህፃን ላይ እየደረሰውን ጥቃት ጥቆማ እየደረሰው የደብረ ታቦር አንደኛ ፖሊስ ጣቢያ የምርመራ ቡድን በማቋቋም ስለ ድርጊቱ በጥልቀት ማጣራቱን ቀጠለ። ያው ጥቆማው እንደደረሰን ተፈጸመ ወደ ተባለበት ደብረ ታቦር ከተማ ቀበሌ 01 ቴክኒክ ኮንዶሚኒየም እየተባለ ከሚጠራው ቦታ ተከሳሽን ወዲያውኑ በቁጥጥር ስር እንድትውል ነው ያደረግናት። በቁጥጥር ስር አውለን ወዲያውኑ ምርመራችን ጀመርን። ያው ተጎጂዋ በጣም ተጎድታ ስለነበረ እሷን ሕክምና ደብረ ታቦር ሆስፒታል እንድትሄድ በማድረግ ምርመራችን ጀመርን። ያው ምርመራውን በምርመራ ሂደቱ ስናየው በህፃኗ ላይ አካላዊ እና ስነ ልቦናዊ ጉዳት ደርሶባታል። በስነ ልቦናው ላይ የደረሰ ምለው ጉዳት አንደኛ ይቺ የተበደለች ህፃን ከቤት አትወጣም፣ የፀሐይ ብርሃን አታገኝም። ወደ ዩኒቨርስቲ ስትሄድ ለስራ ዘግታባት ነው የምትሄደው። ስትመጣ እሷ ነው የምትከፍተው፣ ስትመጣም አትወጣም። ሲል ራሱ የመስቀል በዓል እሷ ተከሳሽ ከሌላው ማህበረሰብ ጋር የመስቀል በዓል እያከበረች፣ ልጅቷ ግን እዛው ቤት እንደሚዘጋባትና ምንም አይነት ከሌላ ሰው ጋር እንዳትገናኝ የምትደረግበት ሁኔታ አለ። ይህ ስነ ልቦናዊ ጉዳት ሲሆን በአካሏ ላይ ደግሞ በዘነዘና ክብረ ንጽህና ሽዶ አላለደም አሁን ነው የሄደው፣ ድሮ ገጠር እያለች ነው የሄደው በማለት በዘነዘና እየነካካች ያው እኛ ስናየው በቃ ከፍተኛ የሆነ ቁስለት ስቲል ቁማ መሄድ እስከ ማቃት ድረስ በዘነዘና የጎዳሽ መሆኑና በፒሲ ቻርጀርና በቻርጀር የምትገርፋት መሆኑና በተደጋጋሚ ደግሞ ቤት ውስጥ ለሁለት ሰዓታት ታስቆማታለች። ይህን ድርጊት ሲያይ የተከሳሽ እመቤት ወንድማገኝ ባለቤት የሆነው ተይ ሲላት ከዛ ችግር ልትታረም ባለመቻሏ ለፍች በቅተዋል። ልጅቷ እንደምትናገረው ወዲያውኑ ተይ በቃ አታስቆሚያት ምናምን ሲላት ፍቃደኛ ልሆንለት ስትል በቃ ከዛ ቤት መውጣት መረጠ። እሱም ቃል ሲሰጥ እኛ ቃሉ ስንቀበለው እንዳረጋገጥ ነው ከቤት መውጣትን መረጠ። ምክንያቱም እንደዚህ አይነት አሰቃቂ ነገር እያየ መኖር አይፈልግም። ለፍች በቅተዋል ማለት ነው። ከዛ በኋላ ከተፋቱም በኋላ ደግሞ ትዳሬን ያጣሁት በአንቺ ምክንያት ነው በማለት ልብሷን እያስወለቀች በፒሲ ቻርጀር በዘነዘና በቻርጀር የተለያየ የሰውነት ፓርቷን ትገርፋት እንደነበረ ሲደማ ሲቆስል ደግሞ ከደማው ቁስለቱ ላይ በረኪና በርበሬ እንደምትጨምርባት ይች ልጅ ብላ ለሌላ ሰው ማሰማት እንዳትችል ከቤት አትወጣም፣ ትዘጋባታለች። ሌላም ሰው ስቲል ራሱ ከቤት አይገባም ሲል አንዳንድ ጭምጭምታ ያላቸው ሰዎች እንኳን ለምንድን ነው ሲሏት ምን አገባችሁ አያገባችሁም ብላ ስቲል ይፈሯል። የግል ተበዳይ ወይ ህጻናበው ባየው ወደ ባህር ዳር አጋር ኢትዮጵያ ድርጅት እንድትቆይ ተደረግን። በፈለገ ህይወት ህክምና እየተደረገላት ይህ እንዳለ ያው የምርመራ መዝገባችን አሁንም ምንድን ነው የሚያሳየን የግል ተበዳይን የፀሐይ ብርሃን ራሱ እንዳታገኝ ቤቱን መምህር ስለሆነች ተከሳሽ መምህር እመቤት ወንድማገኝ የደብረታ ዩኒቨርሲቲ መምህር ሰራተኛ ናት። ወደ ስራ በምትሄድበት ሰዓት ቤቱን ከውጭ ቆልፋ እንደምትሄድ ይህም በሰው ማስረጃ ተረጋግጧል። የፀሐይ ብርሃንም አግኝታ እንደማታውቅ እና ከባድ የሆነ የአካል ጉዳት በዘነዘና በቡና መውገጫ ዘነዘናም ያው ግሽዷል አልሄድም እያለች ቸክ እያደረገች ከማህፀኗ ላይ ያው የማህፀኗ እስከ መጨረሻው ያልተገረሰሰ ቢሆን በህክምና የተረጋገጠ ቢሆንም ቁስለት ግን የተለያየ የማህፀኗ ዳርዳር ቁስለት እንዳለ በህክምና የተረጋገጠበት ሁኔታና የዘነዘናውን እያስገባች ቸክ እንደምታደርግ ከባሏ ጋር ተያይዛ ህግ ሽዷል አልሄድም ምናምን ባሏም በዚህ ምክንያት ነሐሴ 11 ለምን ስደበድባት አግኝቷት ለምን ነው የምደበድብ ያስትላት ሲላት አይ አንተ ምን አገባ ጣልቃት ግባ በሚል ባሏንም ዘው ላይ አንቃ ተያይዛ ጎረቤት ገላግሎ ባሏን በዚህ ምክንያት ጥሏት ወጥቶ በፍርድ ቤት ክርክር የተፋቱ መሆኑን ይህም የምርመራ መዝገባችን ያሳያል። በድርጊቱ ከመጸጸት ይልቅ ተከሳሿ እመቤት ወንድማገኝ በቁጥጥር ስር ሆና የምርመራ ሂደቱን ለማደናቀፍ በቤተሰቦቿና በጠበቋ አማካኝነት ምስክሮችን በገንዘብ በመደለል የፍትህ ሂደቱን ለማደናቀፍ ከፈጸመችው
የወንጀል ድርጊት ነጻ ለመሆን ከፍተኛ ጥረት አድርጋም ነበር። ግን እኔ ፍርድ ቤት ላይ በየጊዜው በየሰዓቱ የሄድኩኝ የሷን ክትትል በማደርግ ሰዓት ለምን አታርፊም ይያለም የሚያስጠነቅቅም ብዙ ሰው አለ። ግን እኔ ይሄ አይገድበኝም። ምክንያቱም እኔ ሻመት አልኖርም። ዛሬም ልሞት ነገም ልሞት የእውነቱን ተናግረህ የእውነቱን ሰርተክ ስታድር ነው አንተ ጥሩ ሰው መሆን የምትችልና አሪያም መሆን የምትችለው። ምርመራውን በጋራ ከያዝን በኋላ ተገቢውን ክስ ከከሰስ አላ ወደ ፍርድ ቤት አቅርበን ያው ክርክር አደረግን። በመሃል ከፍተኛ ፍርድ ቤት በ10 ሺህ ብር ዋስ ተለቃ ነበር። ይህንን ምንድነው አንደኛ ሴትዋ ሌላ ቦታ ልተር ነበር ልትሰጎር ነበር፣ ሌላው ደግሞ ምስክሮችን ገንዘብ በመስጠት ለማስጠፋት ከፍተኛ ጥረት ተደርጎ ነበር። ይሄን የሰማው ፖሊስ ሴቶች ጉዳይ ጉዳዩን ለአቃቤ ሕግ በማቅረብ አቃቤ ሕግ ደግሞ ውሳኔ ለሰጠው ከፍተኛ ፍርድ ቤት አቤቱታ በማቅረብ ይህን ምንድን ተደረገ ይግባኙ በስነ ስርዓት 74 መሰረት እንደገና እንዲታይለት ከተደረገ በኋላ ያው ወደ ወረዳው ፍርድ ቤት እንዲመለስ ተደረገ። የምርመራ መዝገባችን ያው ውጤታማ እንዳይሆን በተከሳሽ በኩል በርካታ ጥረት ተደርጓል። ምንድነው ምስክሮቻችን በአግባቡ እንዳይመሰክሩ ፍርድ ቤት ላይ እንዳይመሰክሩ ብር ንስጣችሁ እስከ ማለት ደረጃና ያው የማሸማቀቅ አንዳንድ ለምን እኔ አይደለም ያጠፋሁት ይሄ የራሷ ችግር ነው ቁስል ነበረባት እንዲህ አይነት ነገር የማለትና የማስተባበል ምስክሮቹ እንዳይመሰክሩ በተለይ የትዳር የፈታትን የትዳር አጋሯን እሱ ሁሉ እንዳይመሰክር በርካታ ጥረት ተደርጓል። በተከሳሽ በኩል ጠበቃም ያቆመችው ጠበቃ እሱ ሁሉ ያው እንደ ምስክሮቹ እንዳይመሰክሩ የተለያየ ተጽዕኖ አድርገዋል። ዞሮ ዞሮ ግን የህግ ከለላ በእኛ በኩልም እየተደረገ በአግባቡ እንዲመሰክርና የፍትህ አካሉ እንዳይደናቀፍ ትክክለኛ ውሳኔ እንዲሰጥ የተደረገበት ሁኔታ ነው ያለው። ፖሊስና አቃቤ ሕግ እያጣሩትን ይህን የምርመራ መዝገብ በሰውና በሰነድ ማስረጃዎች በማጠናከር የተቀላጠፈ የማጣራት ሂደት የምርመራ መዝገቡን ለደብረ ታቦር ወረዳ ፍርድ ቤት ልከዋል። ክፉም ለራሱ ደግም ለራሱ ነውና ጥፋተኛ ባጠፋው ልክ የእጁን ሊያገኝ የተሰየመው የደብረ ታቦር ወረዳ ፍርድ ቤት የካቲት 30 2013 ዓ.ም በዋለው ችሎት ተከሳሽ እመቤት ወንድማገኝን ያርማል ሌሎችንም ያስተምራል ያለውን የ11 ዓመት ጽኑ እስራት ወስኖባታል። የደብረ ታቦር ከተማ ወረዳ ፍርድ ቤት የካቲት 30 በዋለው የወንጀል ችሎት ተከሳሽ እመቤት ወንድማገኝ አስተማሪ በሆነ ቅጣት በ11 ዓመት ጽኑ እስራት የተቀጣችበት ሁኔታ ነው ያለ። የተቻለውን ሁሉ ከፖሊሶች ጋር ሆነን ሰርተናል። ለህግም ቀርባለች፣ ውሳኔ ማግኝታለች። በዚህ አጋጣሚ የጣቢያ አንድ መርማሪዎችን ሳላመሰግን ማለፍ አልፈልግም። በጣም ጠንካራ ፖሊሶች አሉንና እግዚአብሔርን በጣም ነው የማመሰግነው። በዚህ አጋጣሚ በሴቶችና ህጻናት ላይ የሚደርሱ ጥቃቶችን ለመከላከል የህብረተሰቡ ድርሻ እየጎላ መሆኑን ይህ የምርመራ መዝገብ ያስረዳናል። ስለሆነም አሰሪዎች እድሜያቸው ለስራ ያልደረሱ ህጻናትን ከማሰራት ከመቆጠብ ባሻገር ሰራተኞችን መንከባከብ ይገባል። ወላጆች ደግሞ ልጆቻችሁ የሚሰሩበትን ቤት ማወቅና የልጆቹን ደህንነት መከታተል በአሰሪዎች ከሚደርሰው ጥቃት ለመጠበቅ ያግዛል። ጥቃቶችም በሚፈጸሙበት ጊዜ በአቅራቢያው ለሚገኙ የመንግስት አካል ጥቆማ መስጠት ይገባል። ማርች 8ን በቅርቡኛ አሁን አክብረናል። ይሄ የምናከብረው በዓል ግን ለሪፖርት ብቻ ሳይሆን እኛ ሁሌም በያለንበት አካባቢ፣ ዞን፣ ወረዳ፣ ቀበሌ፣ መንደር ድረስ ወርደን ይህንን ነገር ጥቃት እንዳይደርስባት ሴቷ ጠዋትም ማታም ብለን መስራት አለብን። በቃ አጠቃላይ የሆነ ፕሮግራም ሲሆን ለኢንፎርሜሽን ብቻ አድርገነው የማንቀር ፕሮግራም ቢሆንና ሁሌም አብረን የምንሰራው ቀጣይነት ቢኖረው። እንደዚህ አይነት በየቤቱ ተቀጥሮ የሚገኝ የቤት ሰራተኛ ይኖራል። ከዛም ወደ የፈታናቸው ችግሮች አሉ። በእርግጥ እነዛን የቤት ሰራተኞች ቸኬ ማድረግ እስከ ቀበሌ ድረስ ሴቶችና ህጻናት መዋቅር አለው። ከሴቶችና ህጻናት ውጭ ያለው አካል ቢሆን የቀበሌ መዋቅሩ በየቤቱ ቸኬ ማድረግ ስራ ቢሰራ ቸክ የማድረግ ስራ ብቻ ሳይሆን ለፖሊስ ደግሞ አንዳንድ ችግሮች ካሉ ጥቆማ የመስጠት ከዛ ውጭ ደግሞ እንደ መንግስት የሴቶችና ህጻናትን ጉዳይ በልዩ ሁኔታ ታይቶ በበጀት የተደገፈ አሁን እንደኛ እንደ ፖሊስ የሴቶችና ህጻናት የዞን ዋና ክፍል አለ፣ የወረዳ ክፍል አለ። ግን መርማሪ ላይ ይቀራል። ራሱን ችሎ የሴቶችና ህጻናት መርማሪ ያስፈልጋል። የሴቶችና ህጻናት ክፍል ራሱ በበጀት የተደገፈ አሁን እኛ ህጻናት ሲገኙ ምን ሲሉ
በጀት እየተለመነ ነው። የራሱ የሆነ በጀት የለውም የህፃናት ማለት ነው። አቃቢ ህግ ላይም በተመሳሳይ የሴቶችና ህፃናትን ጉዳይ የሚያይ የራሱን የቻለ አቃቢ ህግ፣ ፍርድ ቤትም ላይ በተመሳሳይ እንደ ሌሎች አሁን የኛ ኢኮኖሚና ታክስ ግድያ ወንጀሎች ምርማሪ ራሱን ችሎ አለው። የሴቶችና ህፃናትም ራሱን ችሎ በሴት እንዲታይ ማንኛውም አይነት ወንጀል ይፈጸም ወንጀልም ይፈጸም ከተቻለ ሳይፈጸም አጠራጣሪ የሆኑ ጉዳዮችን ሲመለከት በማንኛውም ወንጀል በሴቶች ህፃናት ላይ ይሁን በሌሎችም ላይ ይሁን አጠራጣሪ ጉዳዮችን ወይም ሁኔታዎችን ሲመለከት ወደ አካባቢው ለሚገኘው ለማንኛውም ፖሊስ ጥቆማ መስጠት መቻል አለበት። ከተፈጸመ በኋላም ማስረጃ በመሆን የተፈጸመውን ወንጀል በዝርዝር በማስረዳት በኩል አጥፊዎች በጥፋታቸው እንዲታረሙ ማድረግ የሚቻለው ማህበረሰቡ ሲተባበር ነውና ህብረተሰቡ ምንም እየተባበረን ነው። አሁንም የበለጠ ትብብሩን ከቀጠለ ለወርታወር ከተማም ላይ አሁን ያለውን ሰላም ማስቀጠል የሚቻልበት እድሎች ሰፊ ናቸው ማለት ነው።